شم ما قلت شوية بس زين. እና ያላችሁ ጓደኞቼ እንደምታዩት እንግዲህ ከነ ሙሉ ክብሬ ከነ ልብሴ ሰዎች ጋር እንግዲህ እንደዚህ ያኝ ሆኝ ነበር ባህር ሄደን ማለት ነው። አሁን ይሄ ወደ ኢንዲያ መስመር ያለ ባህር ነው፣ ድንበር ላይ ያለ ባህር ነው ላችኋለሁ፣ ኦማን ማለት ነው። እና እነሱም ያው ከጎን በኩል አሉ። እንግዲህ እኔ ዞሮ እኔ መልቀቄን አልተውም፣ ወደ ዩቱብ ውሃ ላይ ነው ዞሮ ችግር ያለው አይመስለኝም። እንዴት እንደደነገርኩ ግን ትጠይቁኝ። ሰላም የኔ ውድ ቤተሰቦች፣ እስቲ ባህር ዛሬ እንግዲህ ሙቀት ስለገባ እንደዚህ ባህር ላይ እንዲየ ዋኙ ነው እላቸዋለሁ። በትሉ እንደሚመስል የመንም ባህር ነው የሚመስለዋል። እስካሁን መርከብ አላየንም እንጂ እና በጣም የሚያምር ነው እላቸዋለሁ። አሁን ስገባ ታይኛለ በጣም ነው የምፈራውን ደስ አይልም። ምን አባታቸው ነው የሚሰሩት?